ይህ አዋርድ ኢንተርናሽናል ቤስ ዲፕሎማት ኮንፈረንስ ላይ ባሳየሁት የዲፕሎማሲ ችሎታ የሰጡኝ አዋርድ ነው ማለት ነው። በዛሬው የዶቼ ቬለ የዝምታ ሰባን ያደጊ ሴቶች ፕሮግራማችን ድንቅ ታዳጊን ይዘንላችሁ ቀርበናል። ከፕሮግራሙ ጋር አብራችሁ የምቆየው ሱመያ ሳሙኤል። በፕሮግራማችን ላይ ስለቀረብሽ እያመሰገንን ራስሽን አስታውቂ። አመሰግናለሁ። ስሜ ሶፊያ ጀማል ይባላል። 17 ዓመት ነው። የ12ኛ ክፍል ተማሪ ነኝ። ዛሬ ስለ ኤሚያን ፋሽን ዲዛይኒንግ እና ስለ ኮዲንግ ያሳያቸዋለሁ። ኤሚያን ምንድን ነው? ኤሚያን ሲተነተን ሞዴል ዩናይትድ ኔሽን ማለት ነው። የተባበሩት የዓለም መንግስታት ወይም ዩናይትድ ኔሽንስ ውስጥ የሚደረጉትን የመሪነትና የዲፕሎማሲ ፕሮሲጀሮች በመከተል ታዳጊዎችና ወጣቶች እንዲለማመዱት የተዘጋጀ ሞዴል ነው ማለት ነው። እና በዛም ውስጥ የተለያዩ ክህሎቶችን ማዳበር ይቻላል። ከዛም በተጨማሪ በኢንተርናሽናል የኤሚያን ኮንፈረንስ ላይ በኢስታንቡል ቱርኪ በተካሄደው የአውትስታንዲንግ ዲፕሎማሲ አዋርድ ለማሸነፍ ችያለሁ ማለት ነው። ከዛም ሌላ ደግሞ በቤስት ዲፕሎማት ኤሚያን አምባሳደር ለመሆን ችያለሁ። እዛ ጋ ብዙ ሰዎች የራሳቸውን ሀገር ወክለው ይመጣሉ። ብዙ ሀሳብ ይኖራል እና ራሳችን እንዴት መወከል እንዳለብን ሀገርን እዛ ጋ ማሳየት ምን ማለት እንደሆነ በደንብ ተምሬበታለሁ ብዬ አስባለሁኝ። ዲዛይኒንግን ወይም አርትን መች ጀመርሽ? ስዕልን የጀመርኩት ገና ሕፃን እያነበርኩኝ ነው። ሀሳቤን ለመግለጽ በጣም ስለሚረዳኝ ስዕል ስል ነበረ። ፋሽን ዲዛይኒንግ ደግሞ ያው አንደኛ ክፍል ሁለተኛ ክፍል የሆንኩ ስመጣ እናቴም ዲዛይነር ስለሆነች እሷን እያየሁ መስራት ጀመርኩኝ ማለት ነው። በዋነኝነት ፋሽን ዲዛይኒንግ እሰራለሁ። ከዛ በተጨማሪ ደግሞ የካንቫስ ላይ ስራዎችን እና ስኬቾችን መስራት ያስደስተኛል። ከስዕል በተጨማሪም ፎቶግራፊ ይሞክራለሁኝ። ከተፈጥሮ ጋር የተያያዙ ፎቶዎችን ማንሳት እና ኢንስታግራም ላይ ፖስት ማድረግ ደስ ይለኛል። ዲዛይኖችን ስሰራ የእኛን ባህላዊ ጥለቶችን ለማካተት ሞክራለሁኝ። ከዛ በተጨማሪ ደግሞ በዚህ ሰዓት በዘመናዊነት በሰዓቱ የሚለበሱ አይነት ልብሶችንም መስራት ያስደስተኛል። ዌብሳይት ክሬት አድርገሻል ወይም ኮዲንግ ላይ ትሰሪያለሽ እና ያ ዌብሳይትሽ ምን ጥቅም አለው እና እንዴት ሰራ? እሺ፣ የዌብሳይቱ ስም ኢትዮጵያ ኢንዲጂነስ ሆም ሪሜዲስ ይባላል። በዋነኝነት ቤታችን ውስጥ እናቶቻችን ስንታመም የሚሰጡን ባህላዊ መድኃኒቶችን የያዘ ነው። ይህንን ዌብሳይት በዋነኝነት የሰራሁበት ምክንያት የእኛ ትውልድ የሀገሩን ባህላዊ ጥበባቶችና መድኃኒቶች ለማወቅ እንዲረዳው በሚል ነው እና ደግሞ ኢትዮጵያውያን ሆነው አማርኛ መናገር ለማይችሉ በቀላሉ በእንግሊዝኛ ይህን ማግኘት እንዲችሉ ነው። ከዛ በተጨማሪ ደግሞ ይህ የእኛን ባህላዊ መድኃኒቶች ለሌላው ዓለም ለማስተዋወቅ የሚረዳን አንድ መንገድ ይሆናል ብዬ ስላሰብኩኝ ነው። ሰዎች ዌብሳይቱን ለመጠቀም ቢፈልጉ ወይም ተግባራዊ ለማድረግ ቢፈልጉ እንዴት ማግኘት ይችላሉ? ጥቅሙንስ እንዴት ማግኘት ይችላሉ? አንቺ እስከዚህ ምን ትጠቀሚያለሽ? ይህ ዌብሳይት ተግባራዊ ቢደረግ እኔም እንደ አንድ ኢትዮጵያዊ የዜግነት ግዴታዬን እንዳደረኩኝ ነው ማለት ነው። ለሌሎች ሰዎችም ደግሞ ይህንን በቀላሉ ማወቅ ለሚፈልጉና እነዚህን የመሳሰሉ የራስ ምታት፣ የጉንፋን፣ ከልብ ጋር የተያያዙና ሌሎች ህመሞችንን በቀላሉ በቤታችን ውስጥ ለማስታገስ እንዲያስችለን ጠቀሜታ ይኖረዋል ማለት ነው። ስለዚህ ያው ለሰዎችም እውቀት ማግኛ ይሆናል፣ ለእኔም ደግሞ ግዴታ የመወጫ ይሆነኛል ማለት ነው። ኮዲንግ ምንድን ነው? ኮዲንግ ከኮምፒውተር ሳይንስ ጋር የተያያዘ ትልቅ አንድ ክፍሉ ነው ማለት እንችላለን። በኮዲንግ ውስጥ የተለያዩ ዌብሳይቶችና አፕሊኬሽኖችን ለመስራት እንጠቀምበታለን። በኮዲንግ ዌብሳይቶች ይሰራሉ፣ አፕሊኬሽኖች ይሰራሉ። የተለያዩ ኮዲንግ ስንል ተግባሩ ነው። ከዛ በተጨማሪ አሁን ይህን ዌብሳይት ለመስራት ነው የተጠቀምኩት። ጃቫስክሪፕት አለ፣ ሌላ ፓይተን የሚባላል። እነዚህ የመሳሰሉ የፕሮግራሚንግ ላንጉጆች ናቸው። እነሱን በመጠቀም አፕሊኬሽኖችና ከዛም ከፍ ሲል ደግሞ ሮቦቲክስ ላይ ሮቦቶችን ለማዘዝ እንጠቀምበታለን ማለት ነው። ሁሉም ሰው ቢማረው መክራል። ሌሎች በትምህርት ቤቶች ውስጥ ምን አይነት ተሳትፎዎችን ታደርጋለሽ? ስቱደንት ሪፕሬዘንታቲቭ ካውንስል ላይ ምክትል ፕሬዚደንት ሆኜ ለአንድ አመት ሰርቻለሁኝ። ከዛ በተጨማሪ ደግሞ በትምህርት ቤት የኢንቫይሮንመንት ክለብ ውስጥ ፕሬዚደንት ሆኜ አስተዋጽኦ አበርክቻለሁ ማለት ነው። እስቲ ከእርሶ ጋር ደግሞ እንድታወቅ ሶፊያን እንዴት ይገልጿታል? የሶፊያ እናት ነኝ። ስሜ ዛህራ አህመድ ይባላል። ለእኔ እንደ ልጅም እንደ እህትም እንደ ጓደኛም ሁሉ ነገር ነች። የመጀመሪያ ልጅ ነች። የኔን ስራ ላይ ራሱ ታግዘኛለች እና ብዙ አይነት ታለንት ነው ያላት። ስራዎችን አታሳድርም። የኔን ነገር ያወረሰች ይመስለኛል። የተወሰነ ነገር ያው እኔን በምታየው ነገር ተጽዕኖ አሳድሮባታል ብዬ አስባለሁ። የዛሬውን ፕሮግራማችንን እንደወደዳችሁ ተስፋ እያደረግን በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሱመያ ሳሙኤል ነበርኩ። ሰላም።